ይህ የምትመለከቱት መልቲሜትር በቤት ውስጥ ያሉ እቃዎች ለመስራት በጣም አስፈላጊ መልቲሜትር ነው። እነዚህ ሁለቱ ኤሌክትሮዶች ይባላሉ፣ ማነው ሊዶች ይባላሉ። ይሄ ኮመን ነው፣ እንደምትመለከቱት ኒውትራል ማለት ነው። ይሄ ቮልቴጅ ወይም ሬዚስተር ሁለቱ ስንለካ የሚሰካበት ነው። ቀዩ ሆት ላይኖች በዚህ በቀዩ ነው የሚሆኑት። እዚህ ጋር ኮመን ነው ወይም ኒውትራል ማለት ነው። እዚህ ጋር በሚሊ አምፔር መጠናቸው ከሁለት ሺህ ሚሊ አምፔር ድረስ የሚደርሱ እዚህ ጋር እስከ 110 ማነው እስከ 10 አምፔር ማክሲመም እዚህ ጋር ተቀምጦላቸዋል ሲሆን እነዚህን እየነቀል እዚህ ጋር እንደምንፈልገው እዚህ ጋር ወይ እዚህ ጋር ቮልቴጅ እና ሬዚስተር ሲሆን እዚህ ጋር እናደርጋለን። ከዛ ውጭ ይች የምትዞረው ቀስት እዚህ ጋር ኮንቲኒቲ ወይም ሁለት የተበላሹ የተቋረጠ መስመር መኖላ ነው። እዚህ ጋር ዲሲ ከረንት በመጠኑ መሰረት ማለት ነው። እዚህ ጋር ኢንስታንተነስ ምልክት ያለበት ደግሞ ኤሲ ከረንት። እዚህ ጋር ደግሞ ሬዚስተሮች ወደዚህ እዚህ ኤችኤፍኢ ለትራንዚስተር፣ ይሄ ደግሞ ሃይብሪድ ፎርዋርድ እንድ ሪቨርስ ኢሚተር ኮሌክተር እና ቤዝ የምናይበት ነው ማለት ነው። ወይም ደግሞ ከረንት ጌይን ሬሾ እዚህ ጋር ዲሲ ቮልቴጅ ይሆናል ማለት ነው። ወደዚህ ደግሞ ኤሲ ቮልቴጅ ማለት ነው። እነዚህ ምልክቶች አሉ። ወደታች ስንመጣ ደግሞ ካፓሲታንስ በፋራድ ቼክ እናደርጋለን ማለት ነው። እዚህ ጋር ፓወር እና እናስነሳለን። እዚህ ጋር ኦፍ፣ ይሄ ደግሞ ሆልድ አድርጎ እንዲዝል እናደርጋለን። ይች ላይት ለምሳሌ ኮንቲኒቲ ቼክ ባደርግ ልክ እንደዚህ፣ ወይም ደግሞ ሾርት ፓወር ኦን አድርጌ እንደዚህ ድምጽ መስማት ያለብኝ ማለት ነው። እዚህ ጋር ይሄ ስላልተሰካ ነው።